አሁን ሽምብራሳው በስሏል ደርሷል አበሳሰሉ በጣም ጥንቃቄ ይፈልጋል ተመልካቾቼ እንደምን ዋላችሁ ዛሬ የማሳያችሁ የሽምብራ አሳ ወጥ አሰራርን ነው ይህንን የሽምብራ ወጥ አሰራር ለሰራ የቻልኩበት ምክንያት ቀደም ሲል በጥሬ በተከካ ንጹህ በሆነና ለሞ በተፈጨ የሽምብራ ዱቄት ብቻ ነበር የምንሰራው በዛን ሰዓት ቶሎ ይፈርሳል እንደውም ወጡን ከሰራንና ከጨረስን በኋላ ከላይ ጨመር አድርገን እሳቱን አጥፍተን ቶሎ ነው የምናወጣው ለገበታም ስናቀርበው ተጠንቅቀን ነው እንዳይፈርስብን ማለት ነው ያንን በማሰብ እስቲ ሻል ያለ ነገር ካለ ብዬ ሞክሬ ጥሩ ውጤት አግኝቻለሁ እንደውም ጥሩ ስለሆነልኝ በጣም ደስ ብሎኛል እና ይሄንን ለናንተ ላስተምር እኔም ልጠቀምበት ብዬ ነው እንዴት ነው የሚሆነው የሽምብራ ዱቄትና የባቄላ ዱቄቱን ቀላቅሎ መስራት ነው እንዴት ነው የሚቀላቀለው እኔ ስሞክር 3 እጅ የሽምብራ ዱቄት 1 እጅ የባቄላውን ዱቄት አድርጌ አብኩቼ ስሰራው አይሰባበርም እንደውም ከመጨረሻ ላይ ከጨመርኩ በኋላ ተክተክ አድርጌ አማስዬ አስተካክዬ ነው ያወጣሁት እና በጣም ጥሩ ውጤት አግኝቻለሁ ይሄንን ለናንተ ላሳያችሁ በጣም ነው ደስ ያለኝ ይሄንንና የፍርኖ ዱቄት እንጀራ በትክክል ሲመጣልኝ በጣም ነው የተደሰትኩት እና ይሄ በጣም ያስቸግራል ስናወጣም ስናቀርብም ለማሞቅ ራሱ እየተቸገርን ነው ስለ ዶሮ ተብሎ ነው የሚሰራው በጣም ደስ የሚልና የሚጣፍጥ ወጥ ነው ስለዚህ የሚያስቸግረው ወዳው ወጥ ውስጥ እንደገባ የመፍረሱ ጉዳይ ነበረ አሁን ግን ትንሽ አሻሽየዋለሁ ብዬ ገምታለሁ እና ወደ ስራው እንሄዳለን የሽምብራ አሳውን ለመጋገር የሚያስፈልጉትን ነገሮች አቅርቤያለሁ አሳያችኋለሁ ዝንጅብልና ነጭ ሽንኩርት አረንጓዴ እርጥብ ቅመም ሽምብራ ዱቄት ባቄላ ዱቄት ከሙን ጨው ዘይት ውሃ ማውቂያ እቃ እነዚህ ናቸው አሁን ሊጡን ለማውካት መጀመሪያ ማጣፈጫዎችን ጎድጓዳ እቃ ላይ እንጨምራለን ከውሃ ጀምራለሁ ትንሽ ውሃ ነው ማደርገው ዘይትም ትንሽ ጨው እንዳይበዛ ከሙን ይሄ በቃኛል እንደምሰራው ዱቄት አይነት ነው ማጣፈጫዎቹ ሊያንሱም ሊበዙም የሚችሉት ማለት ነው እዚህ ጋር እርጥብ ዝንጅብልና ነጭ ሽንኩርት ነው ብዙ ጊዜ ጥያቄ ላይ አለ ኮሜንት ላይ አነባለሁ ማለት ነው እና ብዙ ሰው ነው የሚጠይቀኝ እርጥብ ቅመም ስንል ነጭም ጥቁርም አይደለም ጠቅላላ እርጥብ ቅመም የወል ስም ነው ይሄኛውን እርጥብ ነጭ ቅመም ብለን ብንሰይመው ላሰራር ይመቻል እኔም እንደዛ ለማለት ሞክራለሁ ለምዳለሁ እናንተም ስትጠሩት እርጥብ ነጭ ቅመም ብላችሁ ጥሩት ነጭ ቅመም ከሆነ ደግሞ ነጭ አዝሙድ አብሮ የተፈጨበት ዱቄት ይሆናል ባለፈው ጥያቄና መልስ ላይ እንዳስተማርኩት የቅመም ቪዲዮ ላይም አስተምራለሁ ስለዚህ ይሄ እርጥብ ነጭ ቅመም ትንሽ በቃል ይሄኛው ይሄም እርጥብ ቅመም ነው አያችሁ እርጥብ ቅመም ሲባል የጋራ መጠሪያ ስለሆነ ያስቸግራል አረንጓዴ እርጥብ ቅመም ብየዋለሁ ይሄን ልንሰራ የምንችለው ከበሶ ብላ ከስጋ መጥበሻ ከጦሲኝ ከጤና አዳም ፍሬ ትንሽ የድንብላል ቅጠል እነዚህን ፈይቶ ማዘጋጀት ይቻላል እኔ ይሄንን እንድመቸኝ ውሃ ጨመር አድርጌ ፈጭቸው በጥብጨዋለሁ ማለት ነው እና ቦፍራሙም ሊሆን ይችላል የቀጠነበት ምክንያት ምንድነው ላሰራር እንድመቸኝ ለወጥም ይሁን ለዚህም ስለሚሆን በውሃ ሰራሁት ባይሆን እንኳን ብዙ በርከት አድርጋችሁ አሰሩም ትንሽ ትንሹን መስራት እና መጠቀም ትችላላችሁ ማለት ነው ስለዚህ ከዚህም እጨምራለሁ ሁለት ላርጋት አሁን በጠብጣለሁ አያችሁ እንግዲህ መጨመር ለፈለኩት ዱቄት ይበቃኛል ይሄ እኔ ሽምብራውን በዚህ መለኪያ 3 ነው የሰፈርኩት እናንተ በመትፈልጉት መለኪያ 3 ተለካላችሁ ማለት ነው አንድ ሁለት ሶስት ይሄኛው 3 እጅ ማለት ነው ባቄላ ዱቄቱን ደግሞ በዚህ አንድ እጅ ጨምራለሁ አሁን እጄን ታጥቤ ነው የጀመርኩት አቦካለሁ ማለት ነው የሽምብራ አሳውን በመናበስልበት ጊዜ መጀመሪያ ቅርጽ ማውጣት ስላለብን ሊጡ ልክ እንደ ዳቦ ዱቄት ሊጥ አድርገን ነው ማቡካት ያለብን ማለት ነው ስለዚህ ላላ እንዲልልይ ትንሽ ውሃ ጨምራለሁ ቀስ እያልኩ እንዲያልኩኝ እስከመፈልጋው ድረስ አሻዋለሁ አሁን ውሃ ጠብ ያረኩኝ እዚህ ደረጃ አድርሼ አብኩቻለሁ ትንሽ ደረቅ ያለ ስለሚመስለኝ አሁንም ትንሽ ጠብ አድርጌ አሻዋለሁ ሊጡን ይኸውላችሁ በደንብ እሽት አርጌዋለሁ አሁን እዚህ ጋር የሰራኋቸው ቀደም ብዬ ዲዛይኖች አሉ ወይም ቅርጾች አሉ እኔ ለእናንተ ለማሳየት እንጂ ይሄን ያወካሁት ግዜ ለመቆጠብ ብዬ እኔ ሰርቼ አዘጋጅቻለሁ ከናንተ ጋር ማብሰል ብቻ ነው ማሳያችሁ ማለት ነውና ከዛ ቅድሚያ ግን ዲዛይን እንደችሎታ ነው አሁን ይኸውላችሁ እዚህ ጋር አሁን የተለያዩ ቅርጾች አሉ እነዚህን እንዴት እንደሰራኋቸው በእኔ ችሎታ አሳያችኋለሁ ማለት ነው አሁን እዚህ ጋር ስንት ቅርጽ ነው ያለው 1 2 3 4 5 ነው ያለው አምስቱንም እንዴት እንደሰራሁ አሳያችሁና ወደ ስራችን እንሄዳለን ቁመቱ በእጄ ልክ መሆን አለበት እንደ ዳቦ ቆሎ ወደ ታች ይዘም ከተባለ ሊበጣጣስ ይችላል አሁን ይሄኛውን ነው መሰራው ማለት ነው ተለቅ አድርጌ ቆርጠዋለሁ ላፍ እንድመች እንደገና ከእንጀራ ጋር ለመብላትም እንድመች በጣም ትልቅ መሆን የለበትም ይችናት ክቧ ኮኮባን እንደዚህ ነው ያደረኩት እጄ ላይ ከዛ በኋላ እንደዚህ አረግና እንግዲህ በቅርጽ ማውጫ ማውጣት ይቻላል ማለት ነው መስራት ይቻላል እቺን በጄ አስተካከልኳት አሁን እቺን ክቡን ነው መሰራው ሰርቼ ጨረስኩ ማለት ነው አሁን ወደ መጋገሩ ነው የምንሄደው ሲጋገር በእንጀራ ምጣድ ወይም በወፍራም መጥበሻ መጋገር ወይም ማብሰል ይቻላል ማለት ነው ምጣዱ ሰምቷል እላው ላይ አደርጋለሁ እንዲበስል ያንዳንዱ ነው መደረደረው ዝርግፍ ለማረግ ሊበላሽ ይችላል ይሆናል ብዬ ነው ደርሷል አሁን በደንብ ቃ ብሎ እንዲበስል ምጣዱ ላይ አቆየዋለሁ ማለት ነው እኔ ወደ ስራ እሄዳለሁ ይሄኛው ይብሰል አሁን ለወጡ መስሪያ የሚያስፈልጉትን ነገሮች አቅርቤያለሁ ጨው መከለሻ የተቆላላ ቲማቲም ጥቁር ቅመም አረንጓዴ እርጥብ ቅመም ነጭ እርጥብ ቅመም ቁንዶ በርበሬ በርበሬ ዘይት የተፈጨ ቀይ ሽንኩርት እሳቱን ኃይለኛ ላይ ነው ማረገው ሽንኩርቱ ቶሎ እንዲበስልልኝ ማለት ነው ሽንኩርቱ መድቀቅ አለበት ይሄ እንደተለመደው ውሃው መጥጥ እስከሚል ድረስ እየተከታተልኩ አማስለዋለሁ አሁን ውሃውን በደንብ መጥጥ አድርጓል ዘይትና ጨው ጨምራለሁ እያየሁ ጨምራለሁ ዘይቱ ካነሰ አሁንም ያስተዋውቃል ትንሽ አንሷል እንዳይበዛ ባንዴ ከመጨመር ትንሽ ትንሹ መጨመር ይሻላል ከዛ በኋላ ትንሽ ጨው መጨረሻ ላይ ይስተካከላል በቃ ይሄኛው በደንብ ጥብስ ብሎ እስከሚቆላላ ድረስ እዚሁ ቆሜ አቆላላለሁ አማስላለሁ ይኸውላችሁ በደንብ ጥብስ ብሏል ሳይጠበስ በፊት ድስቱን ይይዝ ነበር ማለት ነው አሁን ግን በደንብ ስለተጠበሰ ድስቱን በቀላሉ ሳማስለው ይለቃል እንደገና ሽታውም ቆንጆ ሆኗል ሙሽሽ ብሏል ስለዚህ ነጭ ሽንኩርት ጨምራለሁ ማለት ነው አሁን ቁሌት ቲማቲሙን እጨምራለሁ ቁሌት ከሌለ የቲማቲም ድልስ ጨምሩ ልክ እንዳሁኑ ሽንኩርቱ ሲጠበስ እናንተ መጨመር ትችላላችሁ አብራችሁ ጥብስ ታረጉታላችሁ ማለት ነው ቀደም ሲል የቲማቲም ቁሌት አሰራረም አሳይቻለሁ በዛ መልኩ ማየት ትችላላችሁ እንደገና ስራ በጣም ያቃልላል ይሁንላችሁ እና ቆንጆ ነው የሚሆነው ትንሹ ብዙ ይሆናል ቁሌቱን ያለደልዳል ያበዛል ማለት ነው ትንሽ ጨምራለሁ ያጣፍጣል የማይፈልግ በሽንኩርት ብቻ መስራት ይችላል አሁን እቺን ትንሽ አብሬ ጥብስ አረጋዋለሁ በፊትም የተጠበሰ ነው ችግር የለውም አሁን ፍሪ ስለነበረ ቅዝቃዜውና ነጭ ሽንኩርቱ ትንሽ እንዲቁላላ ብዬ ነው ከጎን ውሃ ጥዳለሁ አሁን አሁን በደንብ ጥብስ አድርጌዋለሁ ቀጥዬ በርበሬ ጨምራለሁ እሳቱን ቀንሼዋለሁ ማማሰል አለብኝ እዚ ጥብስ ያለው ላይ መጨመረው ምንድነው ድሮ በርበሬ አምሰናል ነበር እናስፈጨው እንደዛ ይቆጥራዋል ይያልኩ ነው በጣም መጠንቀቅ ያስፈልጋል ካረረ ይበላሻል ቁሌት በጣም ሲቁላላም ቆንጆ ነው በጣም ሲቁላላ ተብሎ ደግሞ ያላስፈላጊ ከተጠበሰ ይቃጠልና ወጡ ይበላሻል ጥንቃቄ ያስፈልጋል በርበሬው በቀላሉ ሊቃጠል ይችላል ካልሆነ ትንሽ ውሃ ጣል አድርጎ በርበሬውን መጨመር ግምት ካልተቻለ ማለት ነው አሁን ይበቃኛል እኔ ውሃ ጣል አረጋለሁ ቅመም ጨምራለሁ ቀድም ያልጨመርኩት በርበሬ እንዳይቃጠል ነው የቅመሙ ብዛት እንደ ወጡ ብዛት ነው የወጡን ብዛት ደግሞ የሚወስነው የሽምብራ አሳው ብዛት ነው ሽምብራ አሳ ብቻውን ማባያ ሊሆን ስለማይችል ሽንኩርትና ቲማቲሙ በአጠቃላይ ቁሌቱ ብዙ መሆን አለበት ይኸውላችሁ ውሃ ጠብ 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 ያረኩኝ በርበሬውን ጥብስ አድርጌዋለሁ አሁን አረንጓዴውን እርጥብ ቅመም እጨምራለሁ እሳት ብዙ እንዳይመታው ብዬ ነው ጣዕሙ እንዳይሄድ ማለት ነው አሁን እከልሳለሁ ቀስ ይያልኩ ያማሰልኩ ጠብ ጠብ ያረኩ ነው ማስተካከለ እዚህ ደርሻለሁ ሙቆሃውን ቀስቀስ ይያልኩ ከልሻለሁ ይበቃዋል አሁን መከለሻ እጨምራለሁ يبقى عم بسل يبقى كدنا عرقنا بسل نديل عدر قوال عم شمبراساو بسلوال درسوال عبس عسلو بتقام تنكاك يفلقال አሁን ምጣዱ በጣም ከሰማ ወይም ደግሞ መጥበሻው ከሰማ ላው ይቃጠልና ይጠቁራል ስሩ አይጠነከረም አይበስልም ቢበስልም ደግሞ ጥንክራ አይደም ስለዚህ ለሰስ ባለ ሰዓት ቀስ ብላችሁ ያያችሁ ያገላበጣችሁ ማክሰል ያስፈልጋል ይሄ አሁን ይወላችሁ ቋብሏል ማለት ነው እና አሁን እጨምራለሁ ስትከልሱ በጣም እንዳይቀጥ በጣምም እንዳይወፍር ሲወፍር ሽምብራ ሳውን ራሱ በጭልፋ አውጥቶ ማቅረቡ ያስቸግራል ይያዝና ላላ ማለት አለበት አሁን መጨረሻ የሚገባው እንግዲህ ይሄ ነው ማለት ነው ሽምብራ ሳው እዚህ ላይ ነው እንግዲህ ሚስጥሩ ምንድነው አሁን እሳት አላጠፋው እየፈላ ነው የበፊቱ ቢሆን እሳቱን ጥፍት አድርጎ ጭምር አድርጎ አማስሎ መተው ነበር አሁን ይኸውላችሁ ይሄን ያህል ተንተክትኮ አይበላሽም እኔ እንደም ለሙከራ ብዬ ትንሽ ሊጡን በእጄ ቆንጠራ አድርጌ ለራሴ ስሰራ ጣል ሳረገው ራሱ በቀላሉ አልሟማም ወይም ወዳው አልሟሸሽም ማለት ነው ስለዚህ አሁን ይሄ ይበቃዋል ክድን አረግና እሳቱን አጠፋለሁ ተመልካቾቼ የዛሬውን የሽምብራ አሳ ወጥ ሰርቼ ጨርሻለሁ በሌላ ጊዜ በሌላ ስራ እስከምንገናኝ ደህና ሁኑልኝ ደህና ቆዩ